በአፋር ክልል የዋሽ ወንዝ መሙላቱን ተከትሎ ዜጎች ከቀያቸው ተፈናቅለዋል። ይሁን እንጂ የጎርፍ አደጋው በሰው ህይወት ላይ ጉዳት እንዳያደርስ የመከላከያ ሰራዊትና የኢፌድሪ አየር ኃይል አባላት ከፍተኛ ርብርብ ማድረጋቸውን ነው የክልሉ ርዕሰ መስተዳድር አውል አርባይ ተናገሩት። ጎርፍ ጋር ታይዞ ትልቁ ስራ ህይወት አድን ስራ ነው። አንድም የሰው ህይወት እንዳይሞት የተሰራ ስራ ነው። በዚህ ላይ ትልቁ እንደ ሀገር መከላከያ ሚኒስቴር እንደ አየር ኃይል ለአፋር ትልቅ ባለውለታ ናቸው። ምንጊዜም በጂነስ ቡክ አፋር ጂነስ ቡክ ላይ ይመዘገባል። እናቱም ዘንድሮ ይህንን አውሮፕላን ይህን ሄሊኮፕተሮች ባይኖሩ እርግጠኛ ነኝ ለህሊናችን ራሱ አደጋ የነበረበት ያ የነዛ ህፃናት፣ ሴቶች፣ ሽማግሌዎች በዛ ውሃ ሁሉ ተካቡ። አንድም የሰው ህይወት ሳያልፍ የማዳን ስራ ተሰርቶ የሰራዊቱ አባላት የጎርፍ አደጋው በቁጥጥር ስር እስኪውል ድረስ በውሃ የተከበቡ ወገኖችን ህይወት የመታደግ ስራው እንደቀጠለ ነው ብለዋል ርዕሰ መስተዳድር አቦል አርባ። ለክልሉ የተደረገው ርብርብ እንደ ሀገር ችግሮችን በጋራ ለመቋቋም ትልቅ ልምድ ሊሆን የሚችል መሆኑንም አንስተዋል። ጎርፉን አንድ መሰው ህይወት እንዲያድን ብቻ ሳይሆን ህዝቡም ማለት በምግብ በመጠለያ በልብስ በመድኃኒት ተደረጉ ድጋፎች በአፋር ታይ እንደ በአፋር ብቻ ማለት እንደ ሀገር ራሱ ልምድ ሊሆን የሚችል ማለት እንደ ሀገር ማለት ምክንያቱም የአንድ ክልል የአንድ አካባቢ ማህበረሰብ መጎዳት ማለት ይህም ጉዳት ማለት ለሁሉም የኢትዮጵያዊ ዜጋ የሚቆረቁር ጉዳይ መሆኑ ማሳያ ነው። ስለዚህ የትኛው የኢትዮጵያ ክፍል ላይ ችግር ይከሰት በእርግጠኛ መናገር መግለጽ የሚችለው ብዙ አሁን አፋር ላይ የተደረገው ርብርብ ለሁሉም ለኢትዮጵያ እንደ ኤንድ ቤስት ፕራክቲስ መልካም ተሞክሮ ቢንወስድ ማለት እርግጠኛ ነኝ የምናሸንፈው ችግር አይኖርም። ክልሉ የጎርፍ አደጋውን ለመቋቋም እያደረገ ላለው ጥረት ድጋፍ እያደረጉ ላሉ አካላት ሁሉም ምስጋናቸውን አቅርበዋል። ለሁሉም ማለት በአካል ተገኝቶ እዛ በቦታ ድረስ ህዝቡ ምንድን ነው የሚሰማቸው ስሜት ብቻ እስከዛው አንዳንዶቹ ደግሞ እስከ መቋቋም ከእናንተ ከአብዛኛው ሰው እስከ መቋቋም አብረን ከዚህ በላይ ለተጎጂ ከዚህ በላይ የሚያስደስት ነገር ምን አለ? አይዟችሁ አብረን አፋርን እኔም አፋር ነኝ ሁሉም ሰው ማለት አሁን እዛ የሚመጣ ቡድን ነው እኔም አፋር ነኝ ይላል። መፈክሩ ይሄ ነው። ስለዚህ እዛ መኪኖች ላይ ተስፎ የሚታገኘው ይሄ ነው እኔም አፋር ነኝ ማለት ነው። በቃ ተጎጂ አካል ነኝ ማለት በቃ እውነቱን እንደ ዜጋ ማለት እንደ አንድ ኢትዮጵያዊ ሁሉና እንደ አንድ ሉሲ አካል ያው ነው ሁሉም አፋር ሁሉም ሉሲ። የዋሽ ወንዝ በክረምት ወራት የሚያስከትለውን ተደጋጋሚ የጎርፍ አደጋ ለመቀነስም ክልሉ ከፌዴራል መንግስት ጋር በቅንጅት እየሰራ መሆኑም ተገልጿል። በተያያዘ ዜና የአፋር ክልል አርብቶ አደር እርሻና ተፈጥሮ ሀብት ቢሮ በስሩ የሚገኙ ተጠሪ ተቋማትን በማስተባበር ከ1 ሚሊዮን 300 ሺህ ብር የሚሆን የገንዘብ ድጋፍ በክልሉ በጎርፍ ለተጎዱ ወገኖች አበርክቷል። የክልሉ አርብቶ አደር እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አሊ ሁሴን እንደተናገሩት ለተጎጂዎች ድጋፎችን በተለያዩ መንገዶች ለማድረግ የሚደረገው ጥረት ይጠናከራል ብለዋል። አዋያ ኮትቤ ቡራሪ ተኑ ቢሮራ ተኑ አቢሮራ ኬ አኮትቤ ቡራሪ አፈሩ ማተታወካይ የተለያዩ ባለድርሻ አካላት ለተጎጂ ወገኖች ድጋፍ ያደረጉ ይገኛሉ። ከዚህ በመነሳት እንደ ተጎጂ ህብረተሰብ አካል አመራሮች በራሳቸው ተነሳሽነት በቢሮ ስር በሚገኙ ተጠሪ ተቋማትን ማለትም አደጋ መከላከል፣ ምግብ ዋስትና ጽፈት ቤት፣ እርሻ ምርምር ማህበራት ማደራጃ፣ ዓለም ባንክ፣ የአፍሪካ ልማት ባንክን በአጠቃላይ በማስተባበር ከ1 ሚሊዮን 300 ብር የሚሆን በጥሬ ገንዘብ ድጋፍ ተደርጓል። በተመሳሳይ ይህን መሰል ድጋፎችም ተጠናክረው እንደሚቀጥሉ አቶ አሊ ሁሴን ተናግረዋል። አሁን እየተደረገ ያለው ድጋፍ በሴክተር ተቋማት ብቻ ሳይወሰን በወረዳ ደረጃ በሚገኙ ተቋማትንም በየደረጃው በማስተባበር ለተጎጂዎች ድጋፍ የማድረግ ተግባራትን ወደፊት ተጠናክሮ ይቀጥላል።